سلام እንዴት ናችሁ ክብራን ቻናላችን ቤተሰቦች እንኳን ወደዚህ ቻናል በደህና መጣችሁ ዛሬ ደግሞ የምናየው ሪሚዲያል ጂኦግራፊ ከዚህ በፊት በለቀቅነው ቪዲዮ ቻፕተር 3 ፓርት 1ን ጀምረናል ማለት ነው ጋር ብሎክ ኦር ሆርስት ማውንቴንስ ከመለው ጀምሮ ያለው ፓርት 2 አድርገን እየከፋፈልን ይሄንን ቻፕተር እንጨርሳለን በጣም ሰፋ ይላል ግን ያው እንደምንም እንጨርሳለን ማለት ነው ሶ ብሎክ ሆርስት ማውንቴንስ ከመለው ጀምሮ ያለው አሁን በዚህኛው ቪዲዮ በደንብ በዲቴል ያንዳንዷን ነጥብ አንድ በአንድ እናያለን ማለት ነው እንግዲህ የቻፕተር በአገር አቀፍ ደረጃ ለሚወጣው ፈተና እንዴም በጣም የምጠቅማችሁ ቻፕተር ነው በደንብ ተከታተሉ ኦኬ ወሬ አላብዛባችሁ ቀጥታ ልቀጥል ፕሊስ ግን ይሄንን ቻናል ሰብስክራይብ አድርጉ ይሄንን ቪዲዮ ደግሞ ላይክ በማድረግ አበረታቱ እዚህ ጋር ምን ይላል ብሎክ ማውንቴንስ የሚባሉት ነገሮች ፎርምድ የሚሆኑት ወይም ደግሞ የሚፈጠሩት ዌን ላንድ ቢትዊን ቱ ፓራሌል ፎልትስ ኢዝ ፑሽድ አፓርት በሁለት ፎልቶች መካከል ያለው ላንድ ወደ ላይ ፑሽድ ሲሆን አፓርድ ሲሆን ዱ ቱ ፕሬሸር ፍሮም ኢንሳይድ ዘ ኤርዝ ምን ይሆናል ማለት ነው በዚህን ጊዜ የሚፈጠር ነው ማለት ነው ከመሬት ውስጥ በሁለት ፓራሌል ፎልቶች ወደ ላይ አፕ ፑሽ ሲያደርጉ ማለት ነው መሬትን ወደ ላይ በኩል ከውስጥ ፑሽ ሲያደርጉ በዚህን ጊዜ የሚፈጠሩ ነገሮች ናቸው ይሄንን ብሎክ ማውንቴን የሚፈጥሩት ኢፍ ዜር አር ቱ ፓራሌል ፎልትስ ቱ ዩ የሆኑ ፎልቶች parallel faults ካሉ the cluster block between them may either rise to produce a horst or block mountain or fault to produce rift valley ወይም ለመፍጠር ይሆናል ማለት ነው በዚህን ጊዜ so example አለ አሁን የblock mountainዎች examples ለምሳሌ ይሄ Nevada mountains the Sierra Nevada mountains North America ላይ የሚገኘው the Harz mountains በጀርመኒ ላይ እንዲሁም የአፋር ተራሮች አፋር አካባቢ ያሉ block mountainዎች በኢትዮጵያ ላይ ሩዋንዴሮ ኢን አፍሪካ እነዚህ የብሎክ ሆርስት ስለዚህ ይሄ የሚፈጠረው በመንደነው በቱ ፓራሌል ፎልቶች ነው ማለት ነው ፑሽ አፓርት ዲው ቱ ፕሬሸር ፍሮም ኢንሳይድ ፕሬሸር ከውስጥ በሚመጣው ግፊት ምክንያት ወደ ላይ ፎልት ሁለት ፓራሌል ፎልቶች ሲካሄዱ በዚህን ጊዜ ከፍ ብሎ መሬት አባብጦ የሚፈጠረው ነው ብሎክ ማውንቴን የሚባለው ማለት ነው ኦኬ ሌላው ቮልካኒዝም ነው እሳተ ገሞራነት ሶ ቮልካኒዝም የሚባለው ምንድነው ኢት ኢዝ ቮልካኒክ አክቲቪቲ የሚባለው another internal force ነው ይሄኛው ከውስጥ ወደ ውጭ የሚወጣ ከመሬት ውስጥ ከውስጠኛው አካል ወደ ውጭ የሚወጣ ነው volcanic activity so which changes the surface of the earth aim የearth's surface የሚቀይር ነው volcanic activities caused by what internal movements within the earth ወይም ደግሞ በመሬት ውስጥ በሚተካሄዱ internal movements የሚፈጠር ነው volcanism is what a process by which magma ምንድነው ይሄ gases magma የሚባለው ምንድነው gases water vapor ashes and other solid material force to the surface so by which magma የሚባሉት እነዚህ gases የሆኑ water vapor የሆኑ ashes ወደ መሬት solid የሆኑ material ማለት ነው ወደ መሬት ወደ ላይ ሲወጣ ከታች ማለት የቀለጠ አለት ማለት ነው magma ማለት so inside the surface inside the earth's temperature is very hot አሁን volcanic activity የሚፈጠረው ዋናው volcanism ምንድነው አሳቡ መሬት ውስጥ በጣም ሙቀት ይኖራል ከስር በኩል በጣም እሳት ይቀጣጣላል በዚህን ጊዜ በጣም very hot ነው ማለት ነው ታክታች so ይፈላል የሆነ ጋዝ የሆነ በጣም ሙቀታማ የሆነ ነገር ይወጣል ወደ ውጪ ይወጣና ያ የወጣው ነገር solid ነው solid material ነው ከላይ ወጥቶ ደግሞ ደርቆ እንትን ካለ magma ነው የሚሆነው ማለት ነው so this high temperature changes rocks into molten magma ማለት ነው ማግማ ምንድነው ማለት ነው ከዚህ የቀለጠ አለት ማለት ነው ሶ የተለያየ ውስጥ መሬት ላይ ድንጋዮች አሉ ተብሎ ይገመታል ከውስጠኛው ክፍል ሶ እነዚህ ድንጋዮች ወደ በዛ ሙቀት የተነሳ ምን ይሆናሉ ይቀልጣሉ ማለት ነው ወይን ዚስ ማግማ ሪች ዘ ሰርፌስ ይሄ ማግማ ወደ ሰርፌስ የቀለጠ አለት ወደ ሰርፌስ ድረስ ቮልካኒክ አክቲቪቲ በዚህን ጊዜ ነው እንግዲህ የሚፈጠረው ማለት ነው ወይን ዘ ማግማ ኢመርጅስ ኦንቱ ዘ ሰርፌስ ኢት ኩልስ ኤንድ ሃርድነስ ወደ መሬት ላይ ይወጣና ማግማ እየነደደ እየቀለጠው አለት ወደ መሬት ላይ ይወጣና ኩል ይሆነ እየቀዘቀዘ ወደ በረዶነት ይሄድና ወደ ሃርድነስ ወደ ጥንካሬ ይመለሳል በዚህን ጊዜ ደግሞ ምን ይባላል ላቫ ይባላል ኦኬ ማግማ ሪች ዘ ኤርዝ ሰርፌስ ስሮ ቱ ካይንድስ ኦፍ ሆልስ ቦለት ዚጋ ፈተናዎች ላይ ብዙ ጊዜ ይመጣሉ ምርጫ ላይ ምናምን አታጧቸው ማግማ ወደ ኤርዝ ሰርፌስ ድረስ በሁለት ካይንድ ኦፍ ሆልስ ነው የሚደርሰው ማለት ነው አንደኛው vents and fissures የሚባሉት ናቸው magma may force it is way violently throw a small hole called a vent magma force it is way violently throw a small hole በጣም ጠባብ hole ከሆነ vent ነው የሚባለው if lava emerges by a vent it builds into a volcano or cone shaped ከሆነ ደግሞ ይሄ by fissure ይባላል ማለት ነው it builds up to form lava plateau or lava flow የሚባል ነገር ደግሞ
view ليارغال magma may pour quietly through long cracks or fissures into the earth surface مالتنو. So if the magma flows to the surface through a vent vent مالتنو دنو, a small hole مالتنو. So a crater is formed. Crater نو يميفتارو crater يميبالو تنشي يهي عند حيك يالج crater يميبالو وان crater يون عند حيك يالج بزي process يميفتارنو. Sometimes a volcano erupts vent يونا نگا ساتھ گمورا يفن دانا يونا vent نگر تفترو خزان يونا انتن سفترنو crater vent يونا نگر shape يالو گرگوار سفترنو يان crater يمن نلو. Sometimes a volcano erupts are very forcefully. When this happens, the top part of the volcano is blown away. This forms a large crater called caldera. يميبال caldera يمبال مالتنو. Water بزي كول caldera دمو كيميفتر كونه caldera lake يبالال مالتنو. So process undazano يميرو تيايزو. And كلايكا غباتشو كالانو عصابو غلصنو. We call this crater lake caldera lake. بزي بتفتر اچوا غرقواجوست وها غبتو دمو يونه چند حيك نگر كفتر caldera حيك يبالال. لمسالي بيتوبيا لاي بزو crater lake و چال. اي لمسالي የዙቋላ ሐይቅ የወንጪ ሐይቅ የደንዲ ሐይቅ በዚህ የተፈጠረ ነው። መጀመሪያ እሳተ ገሞራ ነበረ ፈንድቶ ከዛም በኋላ የሆነ ጉድጓድ ተፈጠረ በዛ ውሃ ሞላ ክራተር ሐይቅ ተባለ። በቃ በጣም ቀላል ነው ሀሳቡ። ኦኬ ኢፍ አን ኢራፕሽን ቢጊንስ አገን ኢን ካልዴራ ኢፍ አን ኢራፕሽን ቢጊንስ ኢን ካልዴራ ኤኒ ስሞል ኮን ሼፕድ ቮልካኖ ደግሞ ፎርድ ከሆነ ኢንሳይድ ዘ ካልዴራ ይፈጠራል። ዚስ አር ኖን አስ ካልዴራ ኮንስ የሚባሉ ናቸው። እነዚህ ኮን ሼፕድ ስለሆነ ካልዴራ ኮን እንላለን። Part of the magma may not reach the earth surface and when this magma cools, solidifies and forms or condenses the crust, features such as zibatolites, lacolites, seals and dikes are formed. በዚህ ጊዜ ይፈጠራሉ። እስቲ ምንድን ናቸው እነዚህ? ብዙ ጊዜ ማቺንግ ላይ ምናምን አናጣቸው ምርጫዎች ላይ ምናጣቸው ምንድን ነው ባቶላይት የሚባለው? it is a very large mass of magma. magma ምንድን ነው? የቀለጠ አለት ነው ብለናል። ሮኮች ቀልጠው ወደ ላይ ሲወጡ ማግማ ነው የሚባሉት። ሶ ወደ ላይ ወጥቶ ደግሞ የሚደርቁ ከሆነ ምንድን ነው የሚባሉት? ላቫ ይሆናሉ። እና ይሄ ማግማ ባቶላይት የሚባለው ኢት ኢዝ ዋት ቬሪ ላርጅ ማስ ኦፍ ማግማ የማግማ በጣም በጣም ትልቅ ማስ በጣም ትልቅ መጠን ያለው ማግማ ባቶላይት ይባላል። ዊች አኩሙሌትስ ኢን ዘ ክራስት በክራስት ላይ የሚፈጠር የሚሰበሰብ ኢት ኢዝ ላርጅ ስትራክቸር በጣም ተለቅ ያለ መዋቅር ነው ማለት ነው ባቶላይት የሚባለው። ላኮላይት የሚባለው ኢት ኢዝ ሙሽሮም ሼፕድ ቦዲ ኦፍ intrusive igneous rock ማለት ነው። smaller than a batholite ይሄ ደግሞ ከባቶላይት አነስ ያለ ሙሽሩም ሼፕድ የሆነ intrusive igneous rock ነው ማለት ነው። ሌላው ዲክ የሚባለው ምንድነው? is formed when magma solidifies in a vertical or linear crack vertical በሆነ or linear በሆነ crack ላይ magma solidifies ሲሆን ጠጣር ሲሆን ማለት ነው። በዚህን ጊዜ ዲክ ይሆናል። seal is formed when magma solidifies horizontally ማግማው vertically እንዲቀጥ ብሎ ምናምን solidify ከሆነ ዲክ ነው የሚሆነው። ማግማው እንዲቀጥ ብሎ ሶሊዲፋይ እንዲቀጥ ብሎ እንደዚህ የሆነ ቆሞ ምናምን ወደ ላይ ሶሊዲፋይ የሚሆን ከሆነ ወይም ደግሞ የሚጠጠር ከሆነ በዚህን ጊዜ ዲክ ነው የሚሆነው። እንዲሁም ሲል የሚባለው ደግሞ ሆሪዞንታሊ ወደ ጎን በኩል ማግማው እንትን የሚል ከሆነ ሲል ይባላል ማለት ነው። ኦኬ እና ታይፕስ ኦፍ ቮልካኖ የቮልካኒክ አክቲቪቲ እንግዲህ የእሳተ ገሞራ አይነቶች አሉ፣ እነሱን እንያቸው። ታይፕስ ኦፍ ቮልካኖ ላይ እንደገና ምን አለን? አክቲቭ ቮልካኖ ይባላል። አክቲቭ ቮልካኖ ማለት ከጊዜ ወደ ጊዜ ኢራፕት የሚሆን የሚፈነዳ ማለት ነው። ለምሳሌ ኤርታሌ በኢትዮጵያ ላይ፣ ፌንታሌ፣ ዱቢ እነዚህ በኢትዮጵያ ላይ ያሉት አክቲቭ ቮልካኖች ከጊዜ ወደ ጊዜ ያሉ ያልጠፉ እሳተ ገሞሮች ናቸው። ዶርማንት ቮልካኖ የሚባሉት ሃዝ ኖት ኢራፕት ፎር አ ሎንግ ታይም ባት ማይ ኢራፕት አገን ዘ ፊውቸር ለብዙ ጊዜ ያልፈነዱ ግን ደግሞ ወደፊት ሊሆኑ የሚችሉ ለምሳሌ ታታል ኤንድ ዳዋው እነዚህ ምናናቸው ናቸው? ዶርማንት ቮልካኖ። ዶርማንት ማለት ያልሆኑ እስከ እንትን ብዙም እንትን ያልሆኑ ማለት ነው። ኤክስቲንክት ቮልካኖ ማለት ሃዝ ኖት ኢራፕት ዊዝን ሂስቶሪክ ታይም በጭራሽ ፈንድቶ የማያውቁ ናቸው። ዶርማንት ማለት ፈንድቶ ከፈነዱ ቆይተዋል፣ ምናልባት ፊውቸር ላይ ስጋት ሊፈነዱ ይችላሉ የሚባሉት። ኦኬ ይህ ቮልካኒዝም እሳተ ገሞራነት ጥቅም አለው፣ የሚገርማችሁ አድቫንቴጅ አለው። እና እስቲ ምን አይነት ነው አድቫንቴጁ እንየው። አድቫንቴጁን ስናይ አንደኛው ኢምፖርታንስ ኦፍ ቮልካኒክ ኢራፕሽን ላይ ጊቭ አስ ሳም አይዲያስ አባውት ዘ ኢንቴሪየር ኦፍ ዘ ኤርዝ መሬት ውስጥ ላይ ምን አለ የሚለውን ሀሳብ ይሰጠናል። ይህም ፈተና ላይ ጻፉ ብትባሉ ኦር ደግሞ ዊች ኦፍ ዘ ፎሎዊንግ ኢዝ ኢምፖርታንስ ኦፍ ቮልካኒክ ኢራፕሽንስ ብትባሉ ትመልሳላችሁ ማለት ነው። እና ኢንቴሪየር ፓርት ኦፍ ዘ ኤርዝ ላይ ምን አለ ነው፣ ከመሬት ውስጣዊ ክፍል ላይ ምን አለ የሚለውን ነገር ይነግረናል። ሁለተኛ ፕሮቫይድ
فرتايل سويل لم افر اندي نور يا رجال كوست ايزوس لم يوتا وسط لي بزو ماتيريالوش مينرالوش سلالو لم افر اندي فتر يا رجال بروفايد هوت سبرينجز هوت سبرينج ووتش اندي فتر يا رجال ويز ميديكال فاليو ميديكال فاليو يا لاتشو مارتو ليلو جنريت جيو ثيرمال انرجي جيو ثيرمال انرجي جنريت يا رجال help in the formation of concentration of minerals the minerals concentration formation lay ጠቀሜታ አለው help in the creation of new land አዲስ land create ለማድረግ ደግሞ ይጠቅማል so እነዚህ importance of volcanic activities ናቸው so አሁን በዚህኛው ቪዲዮ በደንብ volcanism ምን እንደሆነ አየን ማለት ነው so ይሄን እንደ part 2 ወሰዱትና earth quaking ቀጣይ ቪዲዮ ላይ እናመጣለን please ግን ምንም ያበረታታችሁን አይደለም አበረታቱን subscribe ማድረግ አያስከፍልም like ማድረግ አያስከፍልም just subscribe አርጉም like አርጉ ጠቃሚ ነገሮችን የምታገኙበት ቻናል ነው መኑኝ ትጠቀሙበታላችሁ ጥያቄዎችንም እንሰራለን ብዙ ነገሮችን እያየን እንሄዳለን እንዲህ ሳናበዛ ባጭር ባጭሩ ፕሌይሊስተርስ እናዘጋጅላችኋለን ይሄኛውን ሪሚዲያል ጂኦግራፊ የምታዩበትን ማለት ነው ሶ እርዝኪዊክን ቀጣይ ቪዲዮ ላይ እናያለን እስከዛ ግን ሰብስክራይብ አድርጉ ይሄኛው ቪዲዮ እንግዲህ እንደተመቻችሁ ተስፋ አደርጋለሁ በቀጣይ ቪዲዮ እስከምንገናኝ ድረስ ሰብስክራይብ አድርጉ ላይክ አድርጉ መልካም ጊዜ ይሁንላችሁ ቻው